ሆሳና ሪቫይቫል ፕሬዘንስ ቲቪ ቻናል ከሆሳና ከሃዲያ ዞን አብያተ ክርስቲያናት ህብረትና ከአርት ሚኒስትሪ ኢትዮጵያ ጋር በመተባበር ለሶስት ተከታታይ ቀናት የሪቫይቫል ክሩሴድ በሆሳና ከተማ በጎፈር ሜዳ ከእግዚአብሔር ነብይ ሱራፌል ደምሴ ጋር አዘጋጅተዋል። ጌታ ሆይ ዛሬ በዚህ ጉዳይ ላይ ስለዚህ የእግዚአብሔር ሰው ወደዚህ መምጣት ለምድሪቱ የሚጠበቅ መንፈሳዊ በረከታችን እግዚአብሔር ይጎበኘናል በኃይሉም ታላቅ ነገር ያደርጋል አሜን። ከጥር 5 አርብ ከቀኑ 10 ሰዓት ጀምሮ እስከ ጥር 7 2009 ድረስ ለሶስት ተከታታይ ቀናት በዚህ ሪቫይቫል ክሩሴድ የመንፈስ ቅዱስ ኃይል በመገለጥ ወንጌል ይሰበካል። ለመንፈስ ቅዱስ ሙላት ይጸልያል። ሰዎች በኢየሱስ ስም ስልጣን ከእስራት ነጻ ይወጣሉ። ለታመሙ ሰዎች ይጸልያል። አይቀመጥም አልፈቅድለትም ከያሉበት ስፍራ ናየሮትን ሁሉ ዛሬ ተለቀና በጌታ በኢየሱስ ስም ውጣ። አይሆንም አልልም በእግዚአብሔር ይሆናል። አይችልም አልልም ለሱ ምን ይሳናል። ሚታቀፍ የለም ዘምሪ መመካ የለም ዘምሪ ባዶነሽ ዘምሪ አንድ ሰው ዘመን መጣ ይበልባካቸው። እንዲሁም ዘማሪ ኤፍሬም አለም፣ ዘማሪ ቴዎድሮስ ታደሰ፣ ዘማሪ ድነቃቸው ተካ፣ ዘማሪ ዘላለም ተስፋዬ፣ ዘማሪ ኢሳቅ ሰዲቅ፣ ዘማሪ ጆይ ሲሳይ፣ ዘማሪ ደረጀ ማሴቦ ያገለግላሉ። ወንጌል በድራማና ስነጽ በአርት ሚኒስትሪ ኢትዮጵያ ይቀርባል። ሰላም ለእናንተ ይሁን። የዛሬ 3 ዓመት በ2006 ዓመተ ምህረት አርት ሚኒስትሪ ኢትዮጵያ ከወንድማችን ከዘማሪ ሱራፌል ጋር በሆሳና ስቴዲየም አንድ ክሩሴድ ለመስራት አብረን እንገናኛለን። በዛ ወቅት ዘማሪ ሱራፌል ከኛ ጋር ሊያገለግል በወጣበት ጊዜ እጅግ በጣም ብዙ ሸክም በዛብን። ለካስ ወንድማችን ዘማሪ ሱራፌል እግዚአብሔር በውስጡ የሰወረውን ጸጋ ገልጦበት ነብዩ ሱራፌል ሆኖ በመካከላችን ተገኝቶ ነበርና ከህዝቡ መካከል ብዙ አጋንንቶች ይወጡ ነበር። እቺን 17 ዓመት ልጅ ምን ሊያረጋት ነው? ምን ሊያረጋት ነው? ሰይጣን አደጋ ላይ ነው። እግዚአብሔር በሰላም ላይ ነው። ታዲያ በዚህ ቀን እኛም አርት ሚኒስትሮች ለየት ባለ ዝግጅት በዚህ ፕሮግራም ላይ ስለምንገኝ አይቀር ሆሳና ከተማ ጎፈር ሜዳ አይቀር። በሆሳናና አካባቢው ያላችሁ በሙሉ በዚህ ሪቫይቫል ክሩሴድ በመገኘት ከጸጋው ተካፋይ እንድትሆኑ ተጋብዛችኋል። የፕሬዘንስ ኦፍ ጋድ ኢንተርናሽናል ቸርች ኢትዮጵያ ከዚህ የሚበልጥ ነገር ታያል።